بقطرم بمنم بقولو مني باركوا ينسو مت أنتجا أنتجا سيمت آ منم ملو مدربة جاوس تيمينور دللا ينا برسو نبر أنتجا سيمت آ أنت نزي ألكو بيتين ورا حال ألكو بيت غزة مكينة ورا حال ألكو مكينة غزة أباتي فوسا ألكو أباتو تفوسا كما شو لقيتا عللتا كبرتا لست عند كتورسي عم بيت على بيت على مكينة مال مكينة بسوس مليون غزة أوت عيروف يسرانو أباتين تفوسوا أباتي بتأم تمامين بر ساجوزا انتن غستاوس سياسة مرونة برا بتأم لموت تزجاجنو ادمي تقتلوا لال تفوس على بلا شنين سكزاري سلامنو بتأنيتون تتمال لسه أو جيثانا كبروا لست نزي على شيء يكون أبا إيم تايو ليش كم ولد وفيت سو بارك جزج جزء موت أباد بات أم بج إنك أست إياه ليش إثيوبيا كهرباء غير كم تأشوا ولا إثيوبيا له هنا أند رايا يج يا يجوا راي من أين تراينو أنت بهل ممت أنا نزي على كات أنت نام أنا على كات هرباء غير يا ليش ما جامين أت أسر رين أت عليك أنت ناس بالو أنت ناس لجونو بنسو زري مت يا منفس إن دات ولجي كل كلوشال أهون مرجم تصبرال أنجو وندل جزش تمج على شال كات إياه وندل جزا مت أج لكي تمانو كبر مي أمت أستي Hallelujah. Ichi on elat koisha conference behedin gize anta media le crusade le qoma kale andaway tawujalle jet afa yenanta neger beqirb gize wede ejjachu yimallasallalk eswa and swaga yenebarech set lij tafta ke 3 tor balay teswa qortawal tecenqawal tesekaytawal cerqun yazechna zeliye amen alkunyal sihed yetafachu li tegenyech getana kibrulay Hallelujah. You can't get a red dash. Now, what is it? It's just a fagoli. Be what you are like a baby, what you eat a fire and a basin, Baker Biggs, a separzena. You know, latch. Amen. You want the salish. Amen. Hey, on the main Zilanyan, you want to let loan to Muno. Yesu and them Catawan letter, but Edimid Jemro, La Asrasement Amat Joroi Sama. La Asrasement Amat Joroi Sama. Antagamat Ah, Joro Takafto Alcota Cafeta. أرى لكيتا عللتا قوماتو سي قوماتو لكيتا كبر عللتا لكيتا أني ما ساسلا سلو أني ما زي من رسي أني ما بانت برتا تنجي أني ما عيد اللم كراسي أني ما ساسلا سلو أني ما زي من رسي أني ما بانت برتا تنجي هربا غرنا برج أنت يا جل جل بيوتيوب وهاي زاد الليج إخيار تعلق أي جبال سن آمين الليج لسوس أمد يا ماي رمضان أجرالي وحافظ سس كزاد إيك أجمعرو من رامي جمبرج لك يا تكبرس إنل تاتش أدر رجلي تامر أدر رجلي ترى رين نادو نادو شلكوي مولا Hallelujah. Begro komano? Ballafo benchet neberech. Ballafo besaw no yemataachu. Zare gin iyetaramedech. Legeta manno kibir yemiyamata asti. Oy. Ande komizaga. Chilal. Goba e beka. Zemlachu komuna begeta eltaachu wetsi. Hulu sose. Kibir. Enul chayallo. Ahe.
አደረገልኝ ታምር አደረገልኝ አደረገልኝ ታምር አደረገልኝ ተራራዬን አደው ናደው ሸለቆይ ሞላ ባህሩ ከፈለ መንገዴን አቀና አንዴ ቁጭ በለሲ ነብይ ግሩ የተጸለየላት ቋ ሩቅ አይደለም እንዲህ ያለሽ ነበር ይመጣችሁ አንድ ግሩ ነው ይሄ ግር ሲጀመር መሬት አይረግጥም እኔ ከሶስት አመት በፊት እዚህ ላፍቶ እንደሚመጣ ትንቢት ለኔ ራእይ እግዚአብሔር አሳይቶኛል እኔ ደላላ ነኝ እዚህ ሰፈር ማለት ነው ጣላት እንዴት አረገ ሐሙስ አምልኮ ነበር 22 እና እየተመለከ ያለ እግሬን ወለም ማለኝ ከነጣላ ጫማ ላይ ነው ተሰበረ እግሬ ማለት ነው አርብ እዚህ መጡ ሊከራዩ ቤቱን አርብ ተከራዩ ቅዳሜ ቀን ሐዋርያው እስራኤል ዳንሳ ይላል በኦሮሞኛ ይናገራሉ ያስተዋውቃሉ ደነገጥኩ በቃ በዱላ ካልወሰዳችሁኝ ብዬ መጣሁ አንተን ሳይሆን ሰዎች እንኳን ደስ ያለ ያሉት እኔን ነው ብዙ ሰዎች ማለት ነው ምክንያቱም አሳይቶኝ ነበር ያለቀ ነገር እንደሚሰጥህ እግዚአብሔር እስከዚህ ድረስ ደግሞ ኮኮብ ለብሰ አይቻለሁ ተከተሉኝ ስትል በኢየሱስ ስም ከዚህ በኋላ አንተ ላይ ያለ ክብር የማይያዝ ነው በጌታ በኢየሱስ ስም ዛሬ ወደ እግዚአብሔር በሄድ አይቆጨኝም ምክንያቱም እውነት ነው ያሳየኝ እግዚአብሔር እኔ የወጣሁት ከእስልምና መንደር ነው ጣይባ መሐመድ ጣሂር ባላለው ስሜ ግን እግዚአብሔር ያሳየኝን ስለፈጸመ ክብር ይሆንለት እና ምንድነው የሆነው የዛኔ ልክ ወዲያው ሲሰበር እግሬ የዚህን ያክል ከፍታ አበጠ እዚህ ጋር አገልግሎት ነበሩ አሜን ለኢየሱስ ጌታን በእልልታ በጭብጨባ በጩኸት ጌታን ለጌታ የሚከፋ ክብር እስቲ እና ወደ ዳር አረጉኝ ወደ ሳሚ ነበር ሳሚና አንድ አገልጋይ ነበረች እዛ ጋር ተቀመጭ ጠግለ ያሉኝ 22 ነው ከዛ አልቻልኩትም እግሬ በጣም ይጠዘጥዘኛል ልጮ ነው ላለው ሐዋርያው ላለው እሱ ያገለገለ ነው ቀስ ይያለ ወደ እኔ መጣ እና ግሩም ያገለገለ ነበር እንደዚህ ይላል ግሩም ሲያገለግል እግዚአብሔር በረጅሙ መንገር ሲያስከዳቹ ለክብር ነው ይላል እና አሜን አልኩኝ ዝማሬውም አንድ ሆነብኝ ቃሉም አንድ ሆነብኝ እልልስል ነው ይዛኔ ቆረጠኝ ጣላት ማለት ነው ግን አልቻለ ምክንያቱም እግዚአብሔር አዲስ እግር ስላለው አሜን እኔ 7 አመት ነው ጌታን ካገኘው ሐዋርያው እስራኤል ዳንሳ ጋ ነው ጌታን ያገኘውት ወንድሜን ፈልጌ መጥቼ ወንድሜ ጎዳና ወድቆ እሱን ፈልጌ መጥቼ እኔ ተገኘው እንደድንገት እሱ ያገለገለ እኔን ያየኛል እኔም አይዋለሁ እሱም ያየኛል እኔም አይዋለሁ ሐዋርያው ወደቁ እና ጭንቅላቴ ሁሉ አብጦ ነበር ኳኋላ ወንድሜ ደነገጠ ከዞር ስል ወንድሜ ከጎኔ ነው ያለው እኔ ተወርጄ ያደኩት ቄራ 45 ቀበሌ ነው ነገር ግን የሐዋርያው እስራኤል ዳንሳ ቸርች ያለ የት ነው ገብርኤል ማዞሪያ ነው የልጅ አባት ገብርኤል ማዞሪያ ነው የሱ ቸርች ግን ጠፋብኝ ምክንያቱም እንዳልገኝ ምክንያቱም ጣላት ጨለማ ወስቶ ነው ብርሃን ላይ ያየናልኛል እኛንም እሱ ጨለማ ስለሆነ ነው ምን ፈልጎ ወደ ጨለማ ወደ ማንታይበት ሊጎትት ስለፈለገ ነው እግዚአብሔር ግን ከኛ ጋር ነው እውነት ለሐለው ሐዋርያው እስራኤል ዳንሳ እዚሁ ሰፈር ላይ አነጋጋሪ የሆነ ቦታ ይሰጣል ደስ ያለው ለጌታ ቆይ ግሩብየና እኔ ስላየው ያው በጌታ እስሚኝ አንቺ ትንብት ገባሽ እንጂ ብዙ አልመሰከረች አሜን እሷ እንደምትለው ወለምታው አይደለም እኮ ተሰበረ የለም ሁለት ወር ያን ብቻ አይደለም ይግሮፋ አይራመድም አጭራሽ በዱላ ነውና ምንድነው መጀመሪያ ቀን ወሳዱኝ ወሳዱኝ ብዬ እዚህ ስመጣ ወንበሩ ዝብርቅርቅ ብሎ ነበርና ዛሬ ጣላት ሰራላለሁ እያነከስኩ ነው ይሰራለሁ እግዚአብሔር እግሬን ይሰራል ካዩኝ ፓስተር መሐመድ ነበር ጉዳ ሰላም ብያለሁ መጥቼ ዛጋ ደሞ የወንጌል የሚያስተምር ትንሽ ጸጉሩ ገባ ያለ ፓስተር እሱ ማይቶኛል እንደው ቪዲዮ ጠየቀኝ ዛሬ አንተ ፈውስሻ ብቻ ጭራሽ የለም ሐዋርያው በቃ
እናቱ በህይወትና በሞት መካከል ሆና ንሱም ተስፋ ቆርጣዋል ቤተሰብ ተስፋ ቆርጧል በቃ የሞተ ሬሳ ማለት ይቻላል ወደ ገስታውስ ይዘው መጡ ወደ ገስታውስ ይዘው ከመጡ በኋላ የእግዚአብሔር ሰው ጸለየ ሞት አይታየኝም የሞት አዋጅ ተገለበጠ አላቸው በህይወት ትቆማለሽ ለምስጋና ትቆማለህ አለው እግዚአብሔር ይመስገን ከእናቴ ላይ የሞት መንፈስ ተነስተ አሁን በህይወት ጠንካራ ሆና ቆማለች ጌታን አክብሩልኝ ይላል ጌታን አክብሩለት እስቲ ኢየሱስ ጌታ ነው ገስታውስ ገባ ገስታውስ የገባበት ኬዝ የጓል የባለቤቱ ኬዝ ነው ባለቤቱ ጉዞና ልትወልድ ባለችበት ጊዜ ስኳር አለብሽ ተባለች ከዚህ የተነሳ ከባባር ሌላ ሌላ አዋጅ ሲወጣ አንተ እንደዚህ አልከው ይሄ አዋጅ ይያለ በሰላም ባለቤቱ ተወልዳለች አልከው እግዚአብሔር ይመስገን ያለ ምንም ጭንቅ ባለቤቴ ወለደች ጌታን አክብሩልኝ ስኳሩም ሄዳ ስትመረመር ጀለም ጌታን በእልልታ በጨብጨባ አክብሩስ ከብርሃኔ በላይ ደለ ህመሜ ከመዳኒቴ በላይ አሜን እንደዚህ ትለኛለች እቺቴ ቤት አላት እንዲከራይ ትፈልጋለች ለሁለት አመት የሚያክል ደላላ ሊያከራይ ይመጣል አያከራይም ጥሏት ይሄዳል ይበላሻል ይበላሻል አንተ ጋር መጣሁን አሳየውክ ይከራይ ያልከኝ ሄድኩኝ አከራየውት እግዚአብሔር መልካም አደረገልኝ ጌታን አክብሩላት እልልታችሁ ከዚህ በላለ አ አረ ለእግዚአብሔር ችግር ምንድነው በጣም ቀላል ነው በጣም ቀላል በጣም ቀላል ነው